ፍቅር እኮ ዳ ነው ላፈቀሯትንስ ስንቶች ተሰደዋል በራውጥቷል ፍቅር እኮ ብደት ነው የዚህች ዓለም ሰዎች ጨርቃቸውን ጥለው ከመንገድ ወድቀዋል ግራ ተጋብተዋል ፍቅር እኮ ጥበብ ነው በስርቅርቅ ዜማ ስን ተዘፍኖለታል በቅኔ ውዳሴ ተዘምሮለታል እኔም እንዲላለሁ ፍቅር እኮ ውርደት ነው አንችላ ለማጣት ከሰዋን ይሻለው ብርድና ፀሐዩን ቁሩንች ይዋለው ፍቅር እኮ ጾም ነው መሳቆርሳቆሜ ስንት ተረብያለው ሰላም በኖርኩበት ባሳደገ ግቢ ሰላም አጥቻለው የልሻንጂዬ የወዴ ፍቅር ላንቃ ወላፈኑ ቢያቀጥለኝ ላናገርሽ ብዬ ነበር በመንገድሽ ላይ የቆምኩኝ የውስጤን የሚያውቅ ጠፍቶ ኋላ ኋላሽን ስከተልሽ ዘለፋ ፉገራ መስሎሽ በፈገግታ ታልፊኛለሽ ይኸው አላስችል ብሎኝ የወዴን ብተነፍሰው የፌሳቅ ሳቅሽብኝ እንጂ መቼ ቆጠርሽኝ እንደ ሰው በውበትሽ ተኩራራሽበት በመራቅሽ አጠብሽኝ ከልክሽ አነስኩና ልክህን ፈልጋታልሽኝ እድሜ ላንቺ ፍቅሬ በጠራራ ፀሐይ በደከማ ካሌ ተስፋን አንጠልጥዬ በቀጭኗ ብረት ቆሜ ስጠብቅሽ ትመጫለሽ ብዬ ቆመሽ ባታወሪኝ ብርቀኝ ፈገግታሽ ለእኔ ላፍቃሪሽ ግን ሳቅሽ ብቻ አይደለም ይናፍቃል ቁጣሽ እና እንዲባዘኜ ያንቺ ጥገኛ ሆኜ መንገድ ዳር እንደ ቆሙ ሰዓታት ያልፋሉ የአይኔ ረሃብ እንደሆንሽ ሰከንዶች ሩጠው ቀኖች ይተካሉ ግን እኮ ባንቺ መውጫ መግቢያ አልፋላፍንስቶች ሲያሽካኩ ሰማለሁ በዶርምሽ መስኮቶች ቆነጃጅት ሴቶች ብቅ ጥልቅ ሲሉ መለከታለሁ በሚያምረው ላውንች ውስጥ አላፍ ጨረቃዎች አላፍ ከዋክብቶች ቁጭ ብለው አያለሁ ታዲያ ምን አትበይኝ ካንቺ ሌላ ማየት አይኔንም አቃተኝ በቆሰለው ልቤ ሌላ ሴት ማስቀመጥ ሳስብ ሰቀጠጠኝ ታምኛለሁ ስሚኝ እኔ ሽላይ ጓጉቻለሁ እጄ ሰላሙ ያድራለሁ ከከለሊ አነባለሁ የኔ ማርወደና አልመኝ ካንቺ ሌላ እንትሩ ከጀለሻንቺ እድሜ ላንቺ ፍቅሬ እንደ ደብተሮቼ በቦርሳ ያዝዬሽ ስምሽን አንግቼው ከገጾቹ መሃል በቅጀት ሰክሬ ምስልሽን አግኝቼው እንደ ክረምት መብረቅ ሲያንጸባርቅብኝ ላይብራሪው መሃል ድምጽ አውጥቼ ጮኩኝ ለቷል በቀኝ ብሎ በቀንም ቃጅቼ ለቀጣት ፈርሜ አይዲ ተቀምጬ እንደ ድግምተኛ በሄድሽበት ሁሉ እየተመላለስኩ መኖር ቢያስቸግረኝ አንድ ቅዳቀድኩኝ አንድ ውሳኔ ወሰንኩ እና እንዲህ ነው ስሚኝ እድለኝ ከመረግም በደስተኞች ዓለም እንዲህ ከመቀጣ ይህ ደስታ ከሰጠሽ አንቺን ደስ ይበልሽ እኔ ህይወቴ ልጣ ደግሞ ሳንቺራቢ ምን ይታወቃል የጌታ ፈቃዱ የሁሉ ፈጣሪ ታመርና ፍርዱ ዓለም ስትፈጸም ባን ጊዜ ባንዳፍታ ዛሬ በቀድምሽም ማገኝሽ ይሆናል ከቅዱስ ቦታ ሰናዊል በልሽ በባይ የታጠፉ ሰናዊል በልሽ በባይ የታጠፉ ለማጨረስ ማልታደል ለማጨረስ የታደሉትማ ባካ እንዳድርገን ብለው ያፈሰሱት የምባን አዳሮሮ ጸሎት ስግደታቸው መህላቸው ሰምሮ በበክተራው ድማ ቆመው ያወራሉ በላብስትሬቱ ፍቅርን ይሰብካሉ በኳስ ሜዳ ነፋስ ህይወት ያረዝማሉ በመንክር ጥጋ ጥግ ይመጣመጣሉ እኔ ያንቺ አፍቃሪ እኔ ያንቺ ስረኛ እጄን አጣምሬ ለብቻ ዞራለሁ ስምሽን እየጠራው በጨለማ መሃል ወጃብራለሁ እኔነት ምንነት ልቤን ተቀምጬ በዚህ ሰፊ ግቢ አንቺን የሚመስል ሌላ ንስታጥቼ በሐሳብ በዋትት ቢረካከስ ክብሬ በክፋል ስልሽ የምትለወጭ ይሆናል ወይ ነገ ወይ ዛሬ እያልኩ ኖራለሁ በጨላንጭል ተስፋ እመላለሳለሁ
እንዴት እንደሆነ ሲሄዱባ ሳታሸነ ሲሳይ ቀናው በሰዎች ላይ ዛሬን ሳላይ ሽላድር ነው ወይ እባክሽነ እንዴት እንደሆነ ሲሄዱባ ሳታሸነ ሲሳይ ቀናው በሰዎች ላይ ዛሬን ሳላይ ሽላድር ነው ወይ እባክሽነ Zurain vasas vasas anchin de huyelashin anchin de huyelashin mangat tuwada samai edmel anch fikre bene fetsem chuf yezenya tagbarish sow bisaqatetim habashan enginna gifu yiblet inji mechem tasfal qortim nam lanchi kibir tan tafun yiji yismerlin yemil tsalotin argije lehel shadaw amlak tafna jantala shamaun tasiyi inde tabal qalbishin antaltiyi ጸሎቴን ሳደርስ ስነሳ ሰውድቅ በባዶ እግር ሆኜ በእንብርክክ ስንፏቀቅ በስግደት ስተጋ ስጋዬን ሳደክም ሐሳቤን ሳሮጠው አንቺም ማግኛ ሳበጅ መላ ስከረክም በተመስጦ ዓለም አንዴ ለጌታዬ አንዴ ለስስቴ ቅኔ ስቀኝልሽ ድንገት በቀኝ በኩል እንደ ክረምት መብረቅ ቦግ ስቴ አየውሽ ለሰዓታት ሙሉ የቆምቁበት ጸሎት እንደ ጉም ተነነ ተስፋ ያረገዘው የዋህ ማንነቴ ባንዴ ኩምሽሽ አለ ከፊት ለፊት ሳይሽ ደንግጬ ወደኩኝ ተጨማሪ ኃጢአት ለራሴ ያተረፍኩኝ ጆርሚውን በተስኪያን ዘንግቼት እንዳለሁ የወንድና የሴት ድንበሩን አልፌ ከጎንሽ ቆሚያለሁ ለአምላኪውን ላንቺ እኔም አልገባኝም እነሳ ወድቃለሁ ዝም ብዬ ሰግዳለሁ ደግሞ አንገት ስደፊ በነጠላይ ውስጥ በስሶ አይሻለሁ ልግለጽልሽ በምን ቋንቋ በመሰዴ አልገባሻለ አንቺን መውደዴ ልግለጽልሽ በምን ቋንቋ በመሰዴ አልገባሻለ አንቺን መውደዴ በሐሳቤማ ከትፌ ዘብትሽ ሞቆኛል እድሜ ላንቺ ፍቅሬ ክላሱ መቃብር ተማሪዎች ሞታን ሆነው እየታዩኝ ካልጠፉት ኮረዶች ካንቺ ሌላ ማየት አይኔን ይያመመኝ ከድሮ ተረቶች አንዲት አግኝቻለሁ ለጠየቁኝ ሁሉ ትምርት ለፋራ ነው ይያልኩ ሰብካለሁ ግና የጭንቁለት ማናየው ጭንቀቴን ማንሰማው ጮህቴን ማንስ ተረዳልኝ ባንቺ መነው ለሌን ግራ መጋባቴን ያዩኝ ያስተዋሉኝ ጉድ ሆኗል ይያሉ ከንፈር ሲማጠጡ ደግሞ በዚያ ሳልፍ በፍቅር ያበደው ሲሉኝ ሲያሽሟጥጡ እንደ ወንጀለኛ ግራ ቀኝ ተይዬ ሟርት እንደቀመሰ ባን ጊዜ ደንዝዬ አንዴ ወደ ግራ አንዴ ጊዜ ወደ ቀኝ ያገላበጡኝ ቴትራ ሳይክሊን መድኃኒት ያሉትን መካከረው ሲያወጡኝ ደግሞ መላስ ያጡ ክብብ ያደርጉኛል ፈውስ የሚሆን መስሏቸው በሰው መከበቤ መሆን ሽን ሳይውቁ የቀን በሽታዬ የሌሊት ሐሳቤ ሜላንች ፍቅሬ የረሳውሽ መስሎኝ ፋታ ያገኘው መስሎኝ በጫት በሲጋራ በሶስ ተነክሬ የኔ ባልሆን ዓለም ዳክሬ ዳክሬ የጥንት ጥሩ ስሜ እርግፍ ብሎ ክብሬ እዩልኝ እንግዲህ ኑሮ ካሉት ሆኖ እንዲህ ኖራለሁ ላንቺ እየዘመርኩኝ ላንቺ እያነባሁኝ ቀኑን እገፋለሁ መቼም ማረሳሽም በመርቃነው ዓለም እጽፍልሻለሁ በማይነጥፉ ቃላት እንዲህ እንዲህ ይያልኩ ገጥምልሻለሁ መሰቃየቴ ጤና ሆኖሽ ያለቀስኩ በተሰቂ ባንቺም የኔ ታይደርሳል ግድ የለም ብቻ ጠብቂ የፍቅር ጣውት ጦሩን ሰብቆ ሲመላለስ ገብቶ ቤትሽ ስትወድቂ ስትነሺ የምትወኚው ግራ ገብቶሽ በጨረቃ ተከብቤ ከከዋክብት ጋር ስታይሽ ከመግቡ ጋር ምግብ ሆኜ ሞሰው ላይ ውልስልብሽ በፍቅር ስትማጥጪ ምን አለ እንደኔ ስትወኚ ባየሁሽ እድሜ ላንቺ ፍቅሬ ዛሬ በስንቱ ሰልፍ በስንቱ ወረፋ ሰው በሰው ሲጫጫን እርስ በርስ ሲጋፋ በሙት ሰውነቴ ተራይን ጠብቄ አሽሙርና ሳቁን ባልፍም ተሳቀቄ
እህሏ ልቀምስ በካፌ ውስጥ ብገኝ ያ ለማደኝ አይንሽ ጨረሩን ፈንድቆ እንደ መብረቅ ወገኝ በቃ ታሪካ በቃ ወንድ ልጅ ቆረጠ ወሰነ ለራሱ እንዴ ሲላሰበ ፍቅር ለምን ይብለት ከመሳና ቆሱ ታይ ባለይ መውደድ ወይ ትላታይ ሽናይ ገዘው የወሲ ናይን ሽንከራስ አይ ቢሲክለ በለ በዘንድሮ ሰታይ ሲያደደ ግስቴን ጨረስኩት ገፋትሽ ከልካለ ሰኩ አይ አይ በጀኛል ካልሽው ካፍረብሽው ከመረጽ አያቴ ሲተርት ሳለ በሕይወቱ ድሮም ለሴት ሲል ነው የወንድ ልጅ ሞቱ። እባክህ ልጄ ለሴት ሟቻቱን የትም አታጣትም ላንተ ያለልህን ሴትን ስትቀርባት ኩራቱ አይጣል ነው ስትሸሻት ደግሞ የምታነባልህ የደም አላባ ነው ያለኝ ትዝ ሲለኝ ደብዳቤ ጻፍኩልሽ የመስኪኑን ልቤ ውሳኔ ልነግርሽ አየልኝ ወዳጄ ለካ ለወንድ ልጅ ፈሳሽ እንባው ሳይሆን ኩራቱ ነው ክብሩ ራሱን መጠበቅ የህይወት መስመሩ የፍቅር መዋሩ ታስቢ ከሆነ በማስመሰል ጥበብ ስለኔ አታስቢ ያሻሽን አድርጊ ደስ ያለሽን አግቢ ምኞትሽ ይሳካ ጸሎት ይስመርልሽ የምትሄጅበት ጎባጣው ይቀናልሽ ለሁሉም ጊዜ ያለው ዋጣ ጫላጣም ለኔ ተፈጠረች ቀኑ ቢዘገይም በፍጹም አትቀርም ከሆነት ትመጣለች When I walk on by, girls be looking like they be fly. I pimp to the beat, walking down the street in my new freak, yeah. This is how I roll, animal print pants out of control. It's Red Bull with the big ass bra, and like Bruce Lee, I got the clout, yeah. Girl, look at that body. Girl, look at that body. Girl, look at that body. I work out. Girl, look at that body. Girl, look at that body. Girl, look at that body. I work out when I walk in the spot. This is what I see. Everybody stops and is staring at me. I got passion in my pants and I ain't afraid to show it, show it, show it, show it. I'm sexy and I know it. ለካ እንዲህም ይሆናል የፍቅር አድባርሽ ቀስቶ ወደኔ ዞሮ የተኩራራሽበት ቅለስልሽ ጸባይሽ ውስጡ ተቀይሮ በቁም እየቃዤሽ ማታ እንቅልፍ ከርቶሽ ሌሊት ስትዋዥቂ ስትወጪ ስትገቢ በቅዠት ዓለም ውስጥ ስትበረግጂ ባለፍኩበት ሁሉ ስትመላለሺ በኮሪደር ቆመሽ እንባ ስታፈሺ አዩሽ ጓደኞችሽ ውሎና ዳረሽን ስላንቺ ነገሩኝ አትጨክን እያሉ ጭንቀትሽን አጋሩኝ እኔማ ይህ ነበር ሐሳቤ ይህ ነው ፍላጎቴ ደርሶሽ እንድታዩ ፍቅር የራቀውን የበፊት ሕይወቴ መፈለጥ መቆረጥ መነሳት መውደቂን ህልምና ቅዠቴን ሰላም ያጣሁትን ንዴት ብስጭቴን አሳር ያየሁትን ውርደት እንግልቴን ባንቺ ተገልብጦ እንኳንም አየሽው ደመና ወርዶበት ጭጋግ ያጣለበት የብቻነት ስቃይ እንኳንም ቀመስሽው የሚያስበት ምሽከብት እንዲወደርኩ ቆይ ግን አይገባም ይማ ባንቺ የሚጨክን ድንጋይ ልብ የለኝም የው ዛሬም ቢሆን ላንቺ ጥሩን እንጂ መጥፎን አልመኝም አቀበልሻለሁ እጆቼን ዘርግቼ ነይ ከቤቴ ግቢ ዘላለም እንድኖር ሰላሜን አግኝቼ ነይ ከቤቴ ግቢ ዘላለም እንድኖር ሰላሜን አግኝቼ በዚህ ጨረቃ ምድርንሻለሁ በዚህ ጨረቃ እምልልሻለሁ ፍቅሬ መኝ ከምከባ ውድሻለሁ
I didn't get to be.